በትህነግ ተነፍገን የቆየነውን እራስን በራስ የማስተዳደር መብታችንን መንግስት ህጋዊ ሊያደርግልን ይገባል ሲሉ በወልቃይት ጠገዴ የአዲረመጥ ከተማ ነዋሪዎች ጠየቁ። ነዋሪዎቹ ከህወሓት አገዛዝ ነጻ በመውጣታቸው የተሰማቸውን ደስታ በሰላማዊ ሰልፍ ገልጸዋል። በዚህ ጉዳይ ላይ ከስፍራው ተጨማሪ መረጃ ሊያደርሰን ዘጋቢያችን እንደምሳቸው ፈንታ በቀጥታ የስልክ መስመራችን ላይ ይገኛል። እንደምናመሸ እንደምሳቸው? እንደምናመሸ ፈላና ደና ነኝ። ጥሩ እንግዲህ እስኪ በሰልፉ ምን መልእክቶች ተላለፉ? የህዝቡ ስሜት ምን ይመስላል የሚለውን ጠቅላላ አድርገህ ለተመልካቾች አድርሰልን። ጥሩ። ቀደም እንደገለጽኩ በወልቃይት አዲረመጥ ከተማና አካባቢዋ ነዋሪዎች ከትህነግ ቡድን ነጻ መውጣታቸውን አስመልክተው ነው የድጋፍ ሰልፍ ያካሄዱት። አዲረመጥ በቀደምት የደጌ ምድር አውራጃ ስትተዳደር ሀገራችንን ከሱዳንና ከአስመራ የምታገናኝ ከተማ ናት። በአዲረመጥ እንግዲህ የትህነግ ቡድን በቆየባቸው አመታት የኗሪዎቿን የአማራ ማንነት ጥያቄ ብቻ አልነበረም በኃይል ያዳፈነው። በተጨማሪም እኛም እንደታዘብነው ኗሪዎቿም እንዳረጋገጡልን አዲረመጥን ቀደምትነቷን እድገቷንና የኗሪዎቿን ፍላጎት ታሳቢ ያደረገ የውስጥ ለውስጥ መንገድ ግንባታን ጨምሮ የመሰረተ ልማት ስራዎችን አላከናወነም። ኗሪዎቹ ዛሬ ባካሄዱት ሰልፍ እንዳነሱት ደግሞ ወደ ቀደምት ማንነታችን ተመልሰን በወልቃይት ጠገዴ የአማራ ማንነት ራሳችንን በራሳችን በማስተዳደራችን ደስተኞች ነን ብለዋል። በመሆኑም በኃይል ተጭኖብን ወደ ነበረው የትግራይ አስተዳደር ላንመለስ ነጻ ወጥተናል። ስለሆነም የትኛውም ኢትዮጵያዊ ይህን ፍላጎታችንን ሊያከብርልን ሊደግፈንና የጥያቄያችንን ፍትሐዊነት ሊረዳ ይገባል ብለዋል። መንግስትም ያደረ የአማራ ማንነት ጥያቄያችንን ህጋዊነትና ተገቢነት በሁለት ተረድቶ ምላሽ ይስጠን በማለት ጠይቀዋል። ወልቃይት ጠገዴ ጊዜያዊ አስተዳደር አስተዳዳሪ አቶ አህመድ አብዱልቃድር በሰልፉ ላይ ባስተላለፉት መልእክት እንዳሉት ደግሞ የወልቃይት ጠገዴ ነዋሪዎች ትህነግ አካባቢውን ከተቆጣጠረ ጀምሮ ይደርስበት የነበረውን ግፍ ለማስቀረት ከፍተኛ ትግል አካሂዷል። በወልቃይት ጠገዴ ባለፉት 40 ዓመታት በትህነግ ቡድን የተፈጸሙ በደሎች ለመስማትም ሆነ ለማየት የሚጠቀጥጡ ነበሩ ነው ያሉት። በትግል ሂደታችን መላው የአማራ ህዝብ አብራችሁን ስለታገላችሁ እናመሰግናለን ብለዋል አቶ አህመድ። በቀጣይም የሚመጣ ፈተና ካለ አብረን ታግለን በአንድነት እናሸንፈዋለንም ብለዋል። የትግራይ ተወላጆች በአካባቢያችን መጥተው ስራ ሲሰሩ፣ ሀብት ሲያፈሩ፣ በሂደቱም ብዙ በደሎች ሲደርሱብን ነበር ያሉት አስተዳዳሪው እየተበደልን ቢሆን ጸባችን ከትህነግ እንጂ ከትግራይ ህዝብ አይደለም በማለት ታግሰን ቆይተናል ሲሉም ገልጸዋል። ሆኖም ከዚህ በኋላ ግን በማንነታችን ለሚመጣ ማንኛውም አካል የማንደራደር መሆናችንን እንድታውቁልንም ሲሉ አሳስበዋል። በአዲረመጥ ሰልፍ ላይ የተገኙት ኮሎኔል ደመቀ ዘውዱ በበኩላቸው የማንነት ጥያቄ መወሰን ያለበት በህዝብ ነው። ስለሆነም ይህ ተፈጻሚ እንዲሆን ለአመታት ጥያቄያችንን በህጋዊ መንገድ ስናቀርብ ቆይተናል። ፌዴሬሽን ምክር ቤት ለአመታት ሲንከባለል የቆየውን የአማራ ማንነት ህጋዊ ጥያቄያችንን ሊመልስልን ይገባል ሲሉም ጠይቀዋል። እስከ ዛሬ የወልቃይት ጠገዴ የጠለምት ነዋሪዎች የመብት ረገጣ እየተፈጸመው በትህነግ ጥንካሬ ሳይሆን በእኛ ድክመትና አለመደራጀት የመጣ ነው ብሏል። በቀጣይ የወልቃይት ጠገዴ የጠለምት ሰላም እንዳይደፈርስ ሁሉም ርብርብ ሊያደርግ እንደሚገባም ኮሎኔል ደመቀ አሳስቧል። እንግዲህ ዛሬ ከተካሄደው የአዲረመጥ ከተማ ሰላማዊ ሰልፍ በተጨማሪ በነገው ዕለትም በጠገዴ ወረዳ የማክሰኞ ገበያ ከተማ ነዋሪዎች የድጋፍ ሰልፍ ያካሄዳሉ ተብሎ ይጠበቃል። በጠገዴ ወረዳ ማክሰኞ ገበያ የሚካሄደውን ይህንን የድጋፍ ሂደትም ለተመልካቾች የምናደርስ ይሆናል። ሶሊያ ነው።